ተመልካቾቻችን እንግዲህ እንደምትመለከቱት በዚህ በቶሮንቶ ዛሬ ያንዳርጋቸው ጽጌን መፈታት አስመልክቶ የአርበኞች ግንቦት ሰባት አባላቶች እና ኢትዮጵያውያኖች በሙሉ በየአካባቢው ተሰብስበው ከቶሮንቶ ዳንፎርዝ ከኢስት ጀምሮ ወደ ዌስት መኪና ተሰልፎ እያከበሩ ይገኛሉ። በጣም ደስ የሚል ቀን ነው። እንግዲህ ቶሮንቶ ካናዳ የአንዳርጋቸው መፈታት አስመልክታ ይህንን ያህል እያከበረች ትገኛለች። ፕሮግራማችንን እንቀጥላለን። አንዳርጋቸው ጽጌ ለአራት ዓመት በእስር ላይ የነበረ ታጋያችን ኢትዮጵያዊ ነው። ዛሬ ይህን አስመልክቶ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንመሰው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኔ የማፈሰው። ባርነት ሸክም ጀርባሽ የጎበጠው፣ በባለጌ መዳፍ ክብርሽ የጎደፈው፣ ስጋይ ሲጋ ከማለ ነደነው፣ አይንሽ እስኪጠፋ ደም ለምታነቢው፣ ላንቺ ነው አገሬ ሕይወት የገበርነው፣ ወገን ደራሻተሽ እስምሽ የተናገው፣ ስምኖር ምኞትሽ ከሟቁ ላለቀው፣ ከውሻ ተሻምተው ለሚያጡት ልጆችሽ ለዓለም ጨረታ ለቀረበው ኪስሽ፣ ላንቺ ነው ኢትዮጵያ የደሙት ልጆች፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኔ የማፈሰው። ነፈሰሰ አይንሽ በካዲዮ ስኩ በትመላጠዱ የሚገሱት እናቱ ሳንድነላይ ከሱታበ የቀሚነፃነት ነፃኑትን ቀንበር መሱ ሆኖ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ እኛ የምንሞተው፣ ላንቺ ነው ኢትዮጵያ፣ ላንቺ ነው፣ ላንቺ ነው ሀገሬ፣ ላንቺ ነው፣ ላንቺ ነው ኢትዮጵያ የተሰባሰብነው፣ ላንቺ ነው ሀገሬ ደሜን የማፈሰው። ባርነት ሸክም ጀርባሽ የጎበጠው፣ በባለጌ መዳፍ ክብርሽ የጎደፈው፣ የስጋይሽ ሲጋ ከማለ ነደነው፣ አይንሽ እስኪጠፋ ደም ለምታነቢው፣ ላንቺ ነው ሀገሬ ሕይወት የገበርነው፣ ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ በዚህ በቶሮንቶ ዳውንታውን
ብሉር ስትሬት ዌስት እና ኦሲንግተን ላይ በሚገኘው የአበሻ የኢትዮጵያውያኖች አካባቢ ነው። ታዲያ ይህንን ዛሬ ፕሮግራም ማዘጋጀት የፈለግ ነው ሜይ 29 ዛሬ ማለት ነው 2018 የአንዳርጋቸው ጽጌ ከእስር ተፈቶ ዛሬ ቤተሰቦቹ ተቀላቅሏል። እዚህ አጠገቤ ደግሞ ሁለት እንግዶች አላችሁ። እንደው አራት አመት ታስሮ እዚህ ደረጃ ላይ ሲደርስ ምን ተሰማችሁ? በመጀመሪያ ራሳችሁን ብታስተዋውቁ ደስ ይለኛል። ኦኬ፣ እኔ ሙላቱ ገብረ ጻድቅ እባላለሁ። የቶሮንቶ ነዋሪ ነኝ ለብዙ አመታት። በዛሬ ጠዋት በተከታተልነው ዜና የአቶ አንዳርጋቸው ጽጌ መፈታት ትልቅ ደስታን አስገኝቶልናል እና በዚሁም የደስታው ተካፋይ ነኝ። በጣም ደስ ብሎኛል። አመሰግናለሁ። የኔ ነው እሸቱ እባላለሁ። የቶሮንቶ ነዋሪ ነኝ። በጣም ደስ የሚል ወሬ ነው። አቶ አንዳርጋቸው ከእስር ቤት መውጣታቸው ለሁላችንም ደስታ ነው። ግን ሌሎች ብዙ ሰዎች ደግሞ በስተኋላ የታሰሩ ሰዎች አሉ፣ የሞቱ ሰዎች አሉ። እነሱን መርሳት የለብንም። የዛሬ ቀን ግን በጣም ሁላችንም ኢትዮጵያኖች ኦል ኦቨር ዘ ወርልድ የምንደሰትበትና ፌስቲቫል የምናደርግበት ጊዜ ነው እና በጣም ደስ የሚል ስሜት ነው ያለን። በጣም ጥሩ። ተመልካቾቻችን እንግዲህ መቼም የኢትዮጵያ ሁኔታ በአሁኑ ሰዓት ትንሽ ለየት ያለ ነው። እንደ የኢትዮጵያ ፖለቲካ ወዴት ይሄዳል ብላችሁ ትገምታላችሁ? እንደ በተለይ በአሁኑ ሰዓት አዲስ ፕራይም ሚኒስተርም ዶክተር አብይ ጥሩ ነገር እየተናገረ ነው። እንደ ምን ትላለህ? በእኔ አመለካከት የአዲሱ ጠቅላይ ሚኒስትር አቀራረብ በጣም ደስ ይለኛል። አይ ሆፕ ለወደፊቱ ትልቅ ተስፋ የሚሰጥ ነው። የሚደረገውም ድርጊት አንዳንድ በዚህ በፖለቲካ እስረኞችን በመፍታት ጥሩ ሁኔታዎች እየተሰራ ነው ያለው። ስቲል ብዙ እንጠብቃለን። ከዛ በተረፈ ደግሞ በጣም በሀገሪቱ ላይ የተጣለው የዚህ ምንድነው ወታደራዊ አስቸኳይ ጊዜ አዋጁ አይሆፕ በቅርብ ጊዜ ውስጥ እንደሚያነሱትና ጥሩ እንቅስቃሴ እንደሚፈጠር ተስፋ አረጋለሁ። አዎ፣ በኢትዮጵያ ውስጥ ያው በመሰረቱ የዲሞክራሲ ሀገራችን ውስጥ ከሌሎች ሀገሮች በጣም እጅግ ወደኋላ የቀረ ሀገር መሆኑን ነው የምናውቀው። ለብዙ አመታት ያልተመረጡ ሰዎች ናቸው ኢትዮጵያን የሚያስተዳድሯት እና በህዝብ የተመረጠ መሪ ለማግኘት ፋሲሊቴት ይሆናል የሚል ግምት ነው ያለኝ። ለሚቀጥለው ምርጫ ጊዜ ፌር የሆነ ምርጫ ይደረጋል ብዬ አምናለሁ። ፌር የሆነ ምርጫ ደግሞ ሲደረግ በእርግጥ በሀገራችን ውስጥ ብዙ የተለያዩ ፓርቲዎች አሉ። ፓርቲዎች እንዳይንቀሳቀሱ በትልቅ ውጥረት ውስጥ ይገኙ ነበር። አሁን ግን የመንቀሳቀስ መብታቸው እስካሁን ድረስ ባለው ተስፋ የመንቀሳቀስ መብት የሚኖራቸው ይመስላል። ያ ከተፈጠረ ለኢትዮጵያውያኖች ትልቅ ድል ነው። ቤዚክ የሆኑ ጋድ ጊቨን ራይት ኢትዮጵያ ውስጥ ያስፈልጋል። እግዚአብሔር የፈጠረን የሰጠንን መብት የራሳችን ወንድሞች ነስተውን ለብዙ አመታት ቆይተናል። አሁን ግን ምናልባት የተስፋ ጭላንጭል ይታየናል። እስካሁን ድረስ በምንም አይነት መልኩ የተስፋ ጭላንጭል አይታይም ነበር። የኢትዮጵያን ህዝብ ኢኮኖሚ፣ ፖለቲካ ተቆጣጥረው ያሉት ፍኝ የማይሞሉ የአንድ ሰፈር ሰዎች ነበሩ። የዛ ሁኔታ ማለቁ ለሁላችንም ደስታ ነው። የአንድ ዘር ጥላቻ ወይም የአንድ ዘር የበላይነት ሳይሆን ሁሉም ኢትዮጵያዊ የሚካፈልበት በእውቀቱ ባለው የፖለቲካል ኢንተረስት የሚካፈልበት ሀገር ነው ማየት የምንፈልገው። ኢትዮጵያ ውስጥ ብዙ ህዝብ አለን። ከመቶ ሚሊዮን ህዝብ በላይ ነን ያለ ነው። በጣም በቁጥር ሊሞሉ የማይችሉ የአንዲት ሰፈር ሰዎች የኢትዮጵያን ህዝብ ሲያሰቃዩ መኖራቸውን በጣም የሚያሳዝን ነው። እስካሁን ድረስም ደግሞ ያንን ሁሉ የኢትዮጵያ ህዝብ ችሎ መቀመጡ በጣም የሚደነቅ ነው እና ምናልባት አቶ አብይ ትንሽ የተለየ የፖለቲካል መድረኩን የሚያሰፋ ወይንም ደግሞ ሌሎች ተካፋዮች ወይንም ደግሞ ያገባናል ሀገራችን የሚሉ ሰዎች ሳይፈሩ
ወደ ኋላ ሳይመለከቱ የሚካፈሉበት መንገድ የተቃረበ ይመስለኛል። በዛም ደግሞ በጣም ልንኮራ ልንደሰት ይገባናል። አመሰግናለሁ ተመልካቾቻችን። እንግዲህ በዚህ በኦሲንግተን በአሁኑ ሰዓት የምንጠብቃቸው የአርበኞች ግንቦት ሰባት እና ሌሎች ኢትዮጵያኖች በመኪና ተከታትለው ከዳንፎዝ ወደዚህ የኢትዮጵያ ባንዲራ እና የአንዳርጋቸው ጽጌን ፎቶግራፍ ይዘው በመምጣት ላይ ይገኛሉ። እንደው ጥያቄን ባልጨረስ ደስ ይለኛል። ሰሞኑን በዚህ በኖርዝ አሜሪካ የእግር ኳስ በዓል ላይ በኢትዮጵያ ኤምባሲ በኩል በዋሽንግተን ዲሲ ለፌዴሬሽኑ ዶክተር አብይ ይምጡ የሚል እንምጣ ወይ ደግሞ ስፒች ንግግር እናድርግ ብለው መልእክት አስተላልፈዋል። ይሄ ደግሞ ትንሽ ችግር ፈጥሯል አካባቢው ላይ። ይምጣ የሚል ግሩፕ አለ፣ አይምጣ የሚል ግሩፕ አለ። እንደው አንተ ወንድሜን ምን ትላለህ ብልህ እንደው ብጠይቅ ምን ትለኛለህ? በእርግጥ ነው የተለያየ ሀሳብ አለ። ያው በሁለት ጎራ ተከፍሎ ነው ያለው። አንደኛው ይምጣ ነው፣ አንደኛው አይምጣ ነው። ሌላው ከተቃዋሚ ለዶክተር አብይ ከተፈቀደ ለሌላውም ተቃዋሚ ድርጅቶች ይፈቀድና በአንድ ላይ ዝግጅቱ ላይ ይገኙ የሚል ነው። ጥሩ ሀሳብ ነው፣ የምቀበለው ነገር ነው፣ እቀበላለሁኝ። እና የዶክተር አብይ መጥቶ ከህብረተሰቡ ጋር ተገናኝቶ ያለውንም ችግር ተወያይቶ መወያየትን የመሰለ ነገር የለም። እዚህም ያሉት ያለውን ችግር አሳውቆት እሱም ያለውን ችግር ቢያሳውቅ ፍቃደኛ ደስተኛ ነኝ። አመሰግናለሁ። አዎ፣ በመሰረቱ አቶ አብይ ወደ ኖርዝ አሜሪካን ለመምጣት ያሰቡት ምናልባት በውጭ የምንኖር ኢትዮጵያኖችን ምናልባት በአዲሱ መሪያችን ያለን አመለካከት ቀለል ሊያደርገው ይችላል። ግን በኖርዝ አሜሪካን የስፖርት በዓል ላይ መገኘት ይሄ የስፖርት በዓል ነው እንጂ የፖለቲካ በዓል አይመስለኝም። እኔ በበኩሌ የፖለቲካል ፎረም ቢኖር ቢጠራ እስማማለሁ፣ መናገር ይችላል። ግን ለዚህ ለስፖርት በዓል ላይ ይምጣ ወይንም አይምጣ የሚለውን ውሳኔ ለመወሰን የተጠየቁት ሰዎች ቱ ቢግን ዊዝ እነሱ ራሳቸው በሕዝብ የተመረጡ አይደሉም። ይሄ ኢንተርፕራይዝ ነው፣ ግለሰቦች ናቸው። እነሱ ደግሞ አስቸጋሪ ነው ለሌላው ኢትዮጵያዊ ወስነው ሊምጣ አይምጣ ለማለት ያላቸውን መብት እኔ ራሴ ኮስችን አደርጋለሁ። ግን የሀገሪቱ መሪ እስከሆኑ ድረስ ጠቅላይ ሚኒስትር ግን እንደው አፍህ ላይ ገባ ልበልና አንዳንድ ሰዎች በጣም ቸኮሉ የሚል ነገር አለ። ፕራይም ሚኒስተሩ ቸኮሉ እንደው በአንድ ጊዜ አይ ቲንክ ሶስት ወር ናቸው አሁን። አዎ፣ ፕራይም ሚኒስትሩ መርሳት የሌለብን እሳቸው የኢህአዴግ ተወካይ ናቸው። ፓርቲያቸው የእሳቸው ፓርቲ ኢትዮጵያን ለ27 ዓመት ሲገዛ የነበረ የኢህአዴግ ጠቅላይ ሚኒስትር ናቸው። ያንም መርሳት የለብንም እና ኢህአዴግ ቤዚክ የሆነ ሪፎርም ሊያደርግ በዓለም መንግስታት በታወቁ በዩናይትድ ስቴትስ በኢሮፒያን ዩኒየን ፎርስድ ሆነው ወይም ተገደው ነው ይህን ያህል እንደዚህ አይነት ለውጥ ለማምጣት እስረኞችን ለመፍታት ሌሎቹን የፖለቲካል ምህዳሩን ለማስፋት ወደው ሳይሆን ተገደው ነው። በኢኮኖሚ በውጭ የምንኖር ኢትዮጵያኖች ደግሞ ያው በኢኮኖሚ ያለንን ኤምባርጎ በመጨመር ለሀገሪቷ የምንልከውን ገንዘብ በማቆም ኤምባርጎ በማድረግ ነው እና ወደው ሳይሆን ተገደው ነው እና በግድ የመጣ መብት ነው የያዝነው። ያንን በግድ የመጣ መብታችንን መጠበቅ አለብን። ያንን በግድ የመጣ መብታችንን የነኝን ሰዎች በኃይል የሚያስተዳድሩን ሰዎች እስካሁን ድረስ ሳይመረጡ ሪፕሬዘንት ሳያደርጉን በግድ የሚያስተዳድሩን ሰዎች የነሱን ፕሮባብሊ እድሜያቸውን ሊያሳጥር ይችላል። በዛ እንስማማለን እና ጠቅላይ ሚኒስትሩ መጥተው ያላቸውን አቋም ያላቸውን ወደፊት ለኢትዮጵያ የሚያስቡትን ህልማቸውን ድሪማቸውን ለኢትዮጵያውያኖች ማካፈላቸው ጥሩ ሀሳብ ነው። ነገር ግን በቲያትር ቤት ስለ ቲያትር፣ በስፖርት ቦታ ስለ ስፖርት ነው። ሁላችንም ወደ አሜሪካ የምንሄደው ስፖርት ለመካፈል ለማየት ነው።
ብዙ ጊዜ በፖለቲካል ኢንጌጅመንት ላይኖር ይችላል ግን ስፔሻል ኢንጌጅመንት ተፈጥሮ ስፔሻል ዝግጅት ተደርጎ ፎረም ተፈጥሮ ጠቅላይ ሚኒስትሩ መጥተው politically involved ያደረጉት የተለያየ political interest ያላቸውን ሰዎች ቢያነጋግሩ የተሻለ ውጤት ሊያመጣ ይችላል የሚል ሐሳብ ነው ያለኝ በበኩሌ ተመልካቾቻችን እንግዲህ ሁለቱን እንግዶችን ከልብ አመሰግናለሁ በቀጥታ ወደሚቀጥለው ፕሮግራም ወደ ሰላማዊ ሰልፈኞቹ ጋር በቅላለሁ እንግዲህ ለዚህ ለተጠናከረው ዘገባ እኔ ብርሃኑ ተክለ ሚካኤል ነኝ ከብርሃን ቴሌቪዥን አመሰግናለሁ እናመሰግናለሁ ቴንክ ዩ Thank you.